አዲስ አበባ ከተማ የመኖሪያ ቤት አቅርቦት እጥረት ለመቅረፍ በተለያዩ መርሃ ግብሮች የጋራ መኖሪያ ቤቶች ግንባታ ተግባራዊ በማድረግ በርካቶች የመኖሪያ ቤት ባለቤት ማድረግ ተችሏል። መኖሪያ ቤቱን ለማግኘት ተመዝግበው በመቆጠብ ከሚጠባበቁት አንጻር ግን የጋራ መኖሪያ ቤት አቅርቦቱ እጅግ ዝቅተኛ ነው። የፋይናንስ አቅርቦት እጥረት፣ የግንባታ ብቃትና የፕሮጀክት አስተዳደር አቅም ማነስ የጋራ መኖሪያ ቤቶቹ ግንባታቸው ተጠናቆ በዕጣ ለባለ ዕድለኞች የሚተላለፍባቸው ጊዜ ዓመታት እንዲፈጅም አድርጎታል። ቤቶቹ የሚገነቡበት ፍጥነትና ተገንብተው የሚተላለፉ ቤቶች ብዛት ጋር ሲነጻጸር በዚህ ሂደት የከተማዋን ነዋሪዎች የቤት ባለቤት ማድረግ ይቻላሉ የሚል ጥያቄ በርካቶች ያነሳሉ። በየዓመቱ በ3.5% እያደገ ከሚመጣው የመዲናዋ ነዋሪ ቁጥር ጋር በማነጻጸርም የመኖሪያ ቤቱ አቅርቦቱን ለማሳደግ ሌላ አማራጭ ያሻል የሚል ጥያቄም ይሰነዝራሉ። የመዲናዋ ከንቲባ ድሪባ ኩማ ከተማ አስተዳደሩ የመኖሪያ ቤት አቅርቦት እጥረትን ለመቅረፍ ሌሎች አማራጮችን ተግባራዊ ለማድረግ ከጫፍ ደርሷል ነው የሚሉት። የመንግስት ክራይ ቤቶችን በከተማ ማስፋፋት፣ በህብረት ስራ ማህበራት ቤቶች እንዲገነቡ ማድረግ በአማራጭነት የቤት አቅርቦት ተዘጋጅቷል። ከንቲባ ድሪባ ኩማ በማህበር ሰው አደራጅተን ትንሽ ዝቅተኛና መካከለኛ ገቢ ያላቸው የመንግስት ሰራተኞች የሚሳተፉበት የብድር ስርዓት ዘጋጅተን መመሪያም አሻሽለን ከበፊቱ መንግስት ሰራተኛን የበለጠ ተጠቃሚ የሚያደርግ ተደራጅቶ አፓርትመንት እንዲገነቡ ለማድረግ የሚያስችል መመሪያ አልቋል። አሁን መመሪያውን በካቢኔ አጽድቀን ክረምቱ ላይ ማደራጀትና 2010 ላይ ደግሞ መሬት ሰጥተን ወደ ግንባታ እናስገባለን። የከተማው አስተዳደር ይህንን አማራጭ ተግባራዊ ሲያደርግ በከተማ በ2006 ዓ.ም በመኖሪያ ቤት የህብረት ስራ ማህበራት የተደራጁ 110 ማህበራት ቦታ እንዲሰጣቸው ተደርጓል። እነዚህ በ110 ማህበራት የተደራጁ 2000 የከተማዋ ነዋሪዎች በተሰጣቸው ቦታ አፓርተማ ገንብተው ወደ ማጠናቀቁ ደርሰዋል ነው ያሉት ከንቲባ ድሪባ። የከተማ አስተዳደሩ ከዚህ ልምድ በመውሰድም የመኖሪያ ቤት የህብረት ስራ ማህበራት የቤት አቅርቦት አማራጭ እንዲሆንን ለማድረግም ተዘጋጅቷል። በቀጣይ ዓመት ተግባራዊ መደረግ በሚጀምረው የመኖሪያ ቤት የህብረት ስራ ማህበራት የቤት አቅርቦት አማራጭ መጀመሪያው ዙር 20,000 የመንግስት ሰራተኞች በማሳተፍ ይጀምራል። ለዚህም የብድር አቅርቦት ስርዓቱን ጨምሮ ሌሎች መመሪያ የማሻሻል ስራ መጠናቀቁን ነው ከንቲባው የተናገሩት። ከዚህ ቀደም በመኖሪያ ቤት የህብረት ስራ ማህበራት የተደራጁ ቤት ፈላጊዎች ቤት የሚሰሩበት ቦታ ተነሾች ካሉት ማህበራቱ አስቀድመው ለተነሾች ቦታ በማዘጋጀት እንዲሰፍሩ ግዴታ የሚያስቀምጥ በመሆኑ የመኖሪያ ቤት የህብረት ስራ ማህበራት አማራጭ ውጤታማ መሆን አልቻለም ነበር። በቀጣይ ዓመት ተግባራዊ መደረግ በሚጀምረው የመኖሪያ ቤት አቅርቦት አማራጭ ይህምን ምላሽ አግኝቷል? ለከንቲባው ድሪባ ያነሳነው ጥያቄ ነው። አዲስ በተዘጋጀው መመሪያ በርካታ የተለወጡ ጉዳዮች አሉ። ዝርዝር የአፈጻጸም ጉዳዮች በመመሪያው ተካቷል። አሁን ላይ ይፋ ለማድረግ ግን በከተማዋ ካቢኔ መጽደቅ አለበት የሚል ምላሽም ሰጥቷል። ለመኖሪያ ቤት የህብረት ስራ ማህበራት የሚሆነው መሬት ግን በጋራ መኖሪያ ቤቶች የግንባታ ሳይቶችና በመሀል ከተማ ተዘጋጅቷልም ብለዋል። የትኛው አካባቢ ለየትኛው ይውላል የሚለው በከተማዋ ካቢኔ የሚወሰንም ይሆናል ነው ያሉት። መንግስት በብድር የሚያቀርበው ብርና የቁጠባ መጠኑም በቅርቡ እንደሚወሰንም ይናገራሉ። የቁጠባ ምጣኔውን ነው አሁን የመንግስት ሰራተኛ ያው ደሞዙ ይታወቃል። በወር ምን ያህል ነው ቤቱን በማህበር ገብቶ እያዋጣ ቤቱን ሊሰራ የሚችለው? ከዚህ ውስጥ መንግስት ምን ያህል በብድር መልክ ትንሽ ወለድ ብቻ ባለው የብድር መልክ ሊሰጥ ይችላል? አበዳሪ ተቋሞችስ አቅም አላቸው ወይስ ካፒታል ኢንጀክት እናደርጋለን? እንደ ከተማ አስተዳደሩ የሚሉት ውሳኔዎች የመጨረሻ እልባት እስኪያገኙ ድረስ ነው የቆየ ነው እንጂ ይሄን በዚህ ክረምት ሁሉንም ጨርሰን እናስገባለን። አሁን ላይ በመደበኛነት በጋራ መኖሪያ ቤቶች የሚቆጠቡ የመንግስት ሰራተኞች ቀጣይ ዓመት በሚጀመረው የመኖሪያ ቤት የህብረት ስራ ማህበራት ለመሳተፍ ቢፈልጉ የመሳተፍ እድሉ እንዴት ይሆናል? ሌላኛው ጥያቄ ነው። ኮንዶሚኒየም እየቆጠቡ ያሉ አሉ። ወደዚህ እንመጣለን ብሎ ከፈለጉ ያንንም አውጥቶ መምጣት ይችላሉ። አይ ኮንዶሚኒየም እንጠብቃለን፣ ኮንዶሚኒየም ያልተመዘገቡት የመንግስት ሰራተኞች ብቻ በዚህ አክሰስ እንጠቀማለን የሚልም ሊመጣ ይችላል። አሁን ልዩነቱ ምንድን ነው? በዚህ በማህበር የሚገቡት ግፋ ብል በሚቀጥለው 2 ዓመት 3 ዓመት ቤት ሊያገኙ ይችላሉ። የኮንዶሚኒየሙ ያው የባንክ ብድር ላይ ስለሚመሰረት ጊዜ ሊወስድ ይችላል 1 ሚሊዮን ሰው ለማዳረስ። ስለዚህ ይሄ ማስተንፈሻና ቶሎ ቤት ማግኘት የሚፈልጉ ትን የመንግስት ሰራተኞች ብድር አመቻችተን የሚሰሩበት ሁኔታ እናመቻቻለን። የተመጠነ አይነት የቁጠባና የብድር ምጣኔ አድርገን እንሄዳለን የሚል ነው። ለቡን ጨምሮ በተለያዩ የጋራ መኖሪያ ቤቶች ግንባታ ሳይቶችና አሁን በልማት በተነሱ አካባቢዎች በቀዳሚነት ለመርሃ ግብሩ መሬት ተዘጋጅቷል። ከቀጣይ ዓመት ጀምሮ ተግባራዊ የሚደረገው የመኖሪያ ቤት የህብረት ስራ ማህበር የቤት መርሃ ግብር እያንዳንዱ የመርሃ ግብሩ ተሳታፊ ምን ያህል ካሬ ሜትር ስፋት ያለው ቦታ በአፓርትመንቱ ሊኖረው ይችላል የሚለውም የከተማው ካቢኔ ውሳኔ ይጠይቃል። የህብረት ስራ ማህበር የመኖሪያ ቤት ግንባታ እንደሚከናወንባቸው ቦታዎች የመሬት መሸከም አቅምም የሚገነባባቸው ቤቶች የወለል ብዛት የተለያዩ እንደሚሆንም ከንቲባው ገልጿል። ህንፃዎቹ የቦታና የወጪ ቁጠባ መሰረት አድርገው የሚገነቡ በመሆኑም በአማካኝ ከ10 በላይ ወለል ያላቸውም ይሆናሉ። ይህ የመኖሪያ ቤት አቅርቦት አማራጭም በመዲናዋ የቤት አቅርቦት ችግር እጥረትን በመፍታት ረገድ ሚና እንደሚኖረውም ታምኖበታል።